ክፍሎቹ አርጅተዋል ወንበሮች ተሰባብረዋል ሁሉ ነገሩ በቃ የትምርት ቤቱ ያለበት አቋም ግቢውም ህንጻዎቹም እንደምታዩት በጣም በቃ በጣም ያረጀ ክፍል ነው ብዙዎቹ የተማሩበት ትምርት ቤት ነው አልሞስት ትምርት ቤት ማለት ወላጅ እንደማለት ነውና እንግዲህ ወላጁ በጣም በመጥፎ ደረጃ ላይ ሆኖ ማየት የሚፈልግ ሰው ያለ አይመስለኝም ስለዚህ ሁሉም በቁጭት የተነሳሳ ያለ ስለሆነ ይሄንም ያስተባብረው አካል ቅድሚያ ሰጥቶ ከሰራ ጥሩ ነገር ላይ እንደርሳለን የሚል ግምት አለኝ። ይህ በቁጭት የታጀበ መነሳሳት ነው። ለ79 አመታት ትውልድን ሲቀርጽ በኖረው በአንጋፋው የሚዛን ቁጥር 1 ትምህርት ቤት የውቀት ማዕድን ተቋድሰው ያለፉ የቀድሞ ተማሪዎች ባለውለታቸው ለሆነው ትምህርት ቤታቸው ድጋፍ ለማድረግ ተነስተዋል። ኑ የትምህርት ቤታችሁን ደረጃ አሻሽሉ የሚለውን ጥሪ በደስታ ተቀብለው ምላሽ ሰጥተዋል። በጥሬ ገንዘብና በአይነት ያለ ስስት ትምህርት ቤታቸውን ለመደገፍም ቃል ገብተዋል። በግሌ እንደ በጥሬ ገንዘብ 50 ሺህ ብር ነው ድጋፍ ለማድረግ ግን እኔ አንደኛ ከሙያዬ ማቋያ መሐንዲስ ነኝ እንደዚህ ለትምህርት ቤቱ ስራ የሚያገለግሉ ገልባጭ ሎደሮች የተለያዩ ነገሮች ስላሉኝ በተለይ ከኢንካይንድ በገንዘብ በሳባ ሳይሆን ከቃል ከገባሁት በበለጠ ሁኔታ ድጋፍ አደርጋለሁ የሚል ግምት ነው ያለኝ 6 ኮምፒውተር ለ3 ምርቶች 22 ኮምፒውተር የአንዱ ዋጋ 20 ሺህ ብር 120 ሺህ ብር ይፈጅ 50 ሺህ ብር ደግሞ የአጋዥ መጻሕፍት እንዲሁም 10 ሺህ ብር ይፈጅ የትምህርት ስራዎች ለትምህርት አካል የሚሆኑ ለህፃናቶች የቦዲ ክፍልና ሌሎች የትምህርት አይነቶችን የሚያንጸባርቅ የትምህርት ድጋፍ ነው ያደረግነው እንዳንድ አገሪቷ ተወላጅም እንዳንድ ልጅም እኔንም እንዳፈራችኝ ትምህርት ቤት እንደ አገርም ግዴታ በትንሹ አሁን ላሁን ላይ ለማስጀመሪያ ያክል 50 ሺህ ብር በግሌ ለመርዳት ቃል ገብቻለሁ በድርጅታችን ስም ለእያንዳንዱ ክፍል ቆንጆ ሊያሳምር የሚችል የቀለም ድጋፍ አድርገናል ቃል መግባት ብቻ አይደለም የሚዛን ቁጥር 1 የቀድሞ ተማሪዎች ትምህርት ቤታቸው ለማደስ በተግባር ስራ ጀምረዋል በአዲሱ አመት በታደሰ አዲስ የመማሪያ ክፍሎች ተማሪዎች እንዲማሩ ለማድረግ እየተረባረቡ ነው በተለያዩ ስፍራዎች የሚገኙ የቀድሞ ተማሪዎች ድጋፍ ያደርጉ ዘንድም የማስተባበር ስራን እየሰሩ ይገኛሉ እንዳከባቢው ተወላጅ ተምሮ እንዳደገበት ይሄንን በመቀላቀል አሁን የሚታየውን ትምህርት ቤቶች መስከረም ላይ ተማሪ ሲገቡ ቢያንስ የቀለም የማደስ በርካታ ነገሮች ስራዎች መከናወን አለባቸው ከሚል አንጻር በርካታ ስራዎች እየተሰሩ ነው ያሉት አዲስ አበባ ላይ የሚዛን ተፈሪ ወዳጆችና ተወላጆች መስራችና ህዝብ ግንኙነት ነኝ ይሄንን ያለኝን የህዝብ ተሳትፎ በመጠቀም አዲስ አበባ ላይ ያለውን የሚዛን ተፈሪ በጣም በብዙ ሺህ ሰዎች አሉ እነሱን በማስተባበር እንዲሁም ደግሞ በአሜሪካም አብረን የተማርንም አብረን የተወለድንም የሀገር ልጆች በአውሮፕ የተለያዩ ቦታ ያሉትን ወርዲ ያስተባበርን ነው የላኩም ነው እነሱንም በማንቃት የተሻለ እንደውም ከታሰበው ወደ ማደስ ሳይሆን ወደ መስራት ለመሄድ ሁላችንም ይሄንን አላፊነት ለመውጣት እኔ በበኩሌ እየሰራው ነው በዚህ ጉዳይ ላይ በተሻለ ትምርት ቤት የተሻለ ትውልድን ማፍራት ይቻል ዘንድ እንደ ሀገር ትምርት ለትውልድ መርህን መሰረት በማድረግ የሚዛናማን ከተማ አስተዳደር ለቀድሞ ተማሪዎችና ለባለሀብቶች ጥሪ አድርጓል ብዙዎች ጥሪውን በደስታ ተቀብለው ፈጣን ምላሽን ሰጥተዋል የቀድሞ ተማሪዎችና ባለሀብቶች የትምርት ቤታቸውን ደረጃ ለማሻሻል ያሳዩት መነሳሳትም የሚደነቅ ነው ተብሏል እስካሁን ትምርት ቤቶቻችንን ረስተናቸዋል ምንም አላደረግንም እኛ ድሮ የተማርንበት ትምህርት ቤት ፈርሷል ስለዚህ በፍጥነት ማደስ አለብን በሚል ስራ ድርሻ ወስደው ተከፋፍለው ለአብነት በድርጅታቸው ለምሳሌ የኮንስትራክሽን ማቴሪያል የሚሸጥ ድርጅት ከኮንስትራክሽን ማቴሪያሉ እያመጣ እየሰጠ ስቴሽነሪ ያላቸው የስቴሽነሪ ማቴሪያሎችን ኤሌክትሮኒክስ ያላቸው የኤሌክትሮኒክስ ማቴሪያል ኮምፒውተር ሌሎችም አምጥተው መስጠት የጀመሩበት ሁኔታ እንዳለ ያየንበት ሁኔታ አለ በሚዛናማን ከተማ 29 የመንግስት ትምህርት ቤቶች አሉ ከነዚህ ውስጥ የደረጃ 3ን መስፈርት እንኳን የሚያሟሉት 5ቱ ብቻ ናቸው የቀሪዎቹ ትምህርት ቤት ደረጃ ለመማር ማስተማር የማይመጥን ነው አንዳንድ ትምህርት ቤቶችም ለመፍረስ የተቃረቡ ናቸው በከተማው የሚገኙ ሁሉም ትምህርት ቤቶችን ለማደስና ደረጃቸውን ለማሻሻል እቅድ ተይዟል ነገር ግን ከፍተኛ ችግር ያለባቸው ትምህርት ቤቶች ቅድሚያ በመስጠት ደረጃቸውን ለማሻሻል እየተሰራ መሆኑን የከተማው ከንቲባ ገልጿል ክሪቲካል ችግር ውስጥ ያሉ አሁን እነሱን የማስተካከል ጉዳይ ደረጃ ከማሻሻልን በላይ ነው ተማሪዎቹን የተማሪ ውጤት እጅግ የሚያሽቆለቁልበት ሁኔታ የሚፈጠርና ዜጋን የማበላሸት ነገር የሚፈጥሩብን ስለሆነ እነዚህን ኢሚዲየትሊ እናስተካክላለን ብለን ጥረት እያደረግን ነው የምንገኘው ማለት ነው